كان مكوني بالالو يا باتينو يونلين نجر يمتانو كي همبونو لنيا يونلين نجر بولتين يالنجراشندو انا يا باتياتين بيانس زت اين ورمياكل ب white blood cell ده ودي دم كانسر نت هك اي روبن بتام تامو بن نبر يالو نجر بزو نجر ارسن تامو بن ودي تقول عم بس هذا صعب بن ازي صدو هداني كا هدن اثنا لاكي اثنا دمو تقول عم بس لاكي كينيا بلاي نبلو تقول عم بس سملالس بزو نجر نو يالك ابن ايه نو مارت انشلم كذاب ولا اجزابر بهواري اسرائيل ناي تتك مو بن اواسا جسو سدن ازو ياو أدرن زاني إنداعات أمي تحساس هاي سدس لينو أبى تحسين ياو إس هواريو تم توب من بريزاني أزنين من بلن إنيام زاو نتن بلن كذا تملسو كذا إندمتان ودي أدرس هوا تقرام بسا أبى تحسين تملسو هيدا سير إزات تقرام بسا لي دكامي تمر مرود دموت إنانو تبالي إزاني بيزا بيرن بس جزي هواريو خانتلي ايه بشتا تنستو على علي لنم انمج انمج امر لقيت هاستي عند سويا كوي كوي السوق ايه بشتا كانتلي تنستو على اندالوم بشتو تنسا ازاد تملسو وري تقران بسا سير بفيت يساتون ينبرون مرياني تملسو داغم ساتو مرمرو منم على غنيو كذا يسوس جيتانو لقيت هاستي عند سويا كوي አንተ ያልከ ያለው እንደዚህ ነው ጥቁር አንበሳ ሄዳችሁ የደም ካንሰር አለበት ተባለ አባትክ የደም ካንሰር የሚባለውን ዜና ይዘ ወደ ሐዋርያው ጋር መጣ አዋሳ የእግዚአብሔር ሰው ጸለየልክ ተመለሰ ዶክተሮቹ ጋር ሄርክ የደም ካንሰር አለ ያሉ ዶክተሮች መልሰው የለም አሉ የለም አሉ አረ ለጌታ ማንንም ያጨበጨብስ ሰይ ጨብጨባችሁ ለጌታ ከዚህ በላይ ከፍ ይበል አማናደ አይሰያና አይታኑ አይበውጋና Manada, I say, Yana, Ayetano, I Bogiana, Aitaba, Conchisiage, Melidaba, Achisiage, Osaigam, Eskishin, Gafkes, Tona, Yato. Xavier Soga, Birkis, Xavier Sombolon is a lelatu. Isane Yau Kerimiano is at Ondo Zane, Buzuzone Beretta, but I'm in Yam, Monia, Ateno, Yau Tenishi, Religion, Lunet Benorum, Abatachin. ይቀበላል በጣም ነው የሚወደው እሱን ከዛ ሐዋርያው ተነስተዋል እ በሽታ ካንተ ተነስተዋል አለ ዘይቱን በሱ ላይ ቀብቶ እነንም ለነም እነም ጋስታውስ ገዝቻለሁ አብረን ነው ነው እነም ለግሌ ከሱ ጋር ገብቻለሁ ባን ላይ ነው ከዛ ተመልሶ ዳግም ወደ አዲስ አበባ ወደ ጥቁር አንበሳ ሄደ ምንም አልተገኘም ደሞ በፊት የነበረው መድኃኒት ዳግም ሰጡ ተመልሶ አለ ደም እስካሁን ድረስ ሰላም ነው ከዛ ያው ቅድም እግዚአብሔር ፈን ፈውሱላ በእኛ ላይ በእኛ ትልቅ ነገር ስለተደረገልን ስጦታ ሚዘን ቅድም በፖስታ ሰተናል ጌታ የተባረከ ይሁን ለጌታ አስቲ አጭብጭቡ እስቲ ኢየሱስ ማን ነው እስቲ የደም ካንሰር በል እስቲ ጉንፋን አይደለም እኔ ነው ያወራው ያላችሁ ጉንፋን አይደለም እንዳይቀልባችሁ የደም ካንሰር ብዙ ያላቸውን ነገር ሁሉ ጨርሰዋል ሀብታቸውን ገንዘባቸውን ሽጠው ለፍተው ብዙ ዶክተር ጋር ሄደው ጥቁር አንበሳ ሄደው ብዙ ቦታ ሄደው ገንዘባቸውን ጨርሰዋል ያላቸውን ነገር ሁሉ ሲጨርሱ ግን አንድ ዕቀት ገባባቸው የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ እግዚአብሔር የቀባው ነብይ ያለ ብለው ወደሱ ጋር መጡ ወደሱ ጋር ሲመጡ ዶክተሮች ተረባርበው እንቢ ያላቸውን ጉዳይ በአንድ ቃል ተፈውሳል በሚል ተፈወሰ ለጌታ እስቲ ደግማቸው አጨብጭቡ ኢየሱስ ጌታ ነው እንግዲህ አባቱ ተፈውሷል ከደም ካንሰር ደስ ብሎሃል ብዙ ሰዎች አሉ እዚህ ውስጥ አንተን የሚያዩ በሚዲያ እዚህ ጉባኤ ውስጥ መሆኑ በብዙ በሽታ የሚሰቃዩ አንተ ገስታ ውስጥ ገብተህ ነው በረከትን የተቀበልከው አሁን አንተ ዶክተሮች ጋር ዞረ የመጨረሻ ምርጫ ነው እግዚአብሔርን ያደረከው ግን ካየክ በኋላ እንደዚህ ያልከኝ ቅድም የመጀመሪያ ምርጫ እግዚአብሔር ነው መሆን ያለበት ብለሃል ብዙ ሰዎች እዚህ ጋር ደግሞ የመጀመሪያ ምርጫቸውን እግዚአብሔር ያላደረጉ ሰዎች አሉ ወደ ገስታ ውስጥ እንዲመጡ ወደ እግዚአብሔር ሰው ጋር እንዲመጡ ምን ማለት ትፈልጋለህ እኔ ማለት የምፈልገው ጌታ የተባረከውን ብዙ ነገርን የተሰጠኝለኛ ጌታ እኛ ለኛ ስለደረሰልን አሁንም ቢሆን በሚዲያ ላይም ብዙ የሚከታተሉም አሉ በእውነት ነው የሚላችሁት እግዚአብሔር እዚህ ቤት አለ ይፈውሳል የተኛውም አይነት ቋጥሮ ብኖር ይፈታል እዚህ ጋር መጥቶ ሃይማኖት አይለኝም እግዚአብሔር እዚህ ጋር መጥቶ ማንንም እግዚአብሔር ይፈውሳል እዚህ መጣችሁ ታሪክ ድንቅ ነገር እዚህ ቤት አለ ነው የምለው
ይሄ ነው መሰላል ለጌታ እስቲ አንድ ሰው ያጨበጭባ የጌታ ስም ብሩክ ይሁን ስሜ መሰረት ብርሃኑ ባላለው የመጣውት ካላባ ነው 2013 ዓመተ ምህረት ከባለቤቴ ጋር ገስታውስ ሐዋሳ ገብቼ ነበር ከዛ ፊት ማይጸን ኢንፌክሽን ነበር የሚያመኝ ሐዋሪያው ገስታውስ ላይ አገኘው ከዛ ሐዋሪያው ደግሞ እንዲ ሆዴ ላይ እጁን አስቀመጠና ተከናወነ አለ ከዛ ወዲ ማይጸን ኢንፌክሽን ቆመ እሄን ልጅ 2014 ዓመተ ምህረት ላይ ተጸነስኩና አሁንም ድጋሚ ገስታውስ ሐዋሳ ገባው ከባለቤቴ ጋር ከዛ ደስ የሚል ወንድ ልጅ ሂጂ በሰላም ውለጂ አለኝ ክትትል ሆስፒታል ላይ ሳደርግ ልጁ ሆድሽ ውስጥ ያለው ልጁ ወንድ ነው ግን ወደ ቀኝ በኩል ነው ዘንበል ብሎ የተኛው አለ ክትትል በሚሄድ ሰዓት ሁሉ በቃ አኖንቲንግ ኦል ቤት ላይ አለ መጥፎ ዜና እንዳይናገሩ የእስራኤል አምላክ አንተ ከኔ ፊት ቀድሜ ውጣ እያልኩ እንብርቴን ሁሌ እየተቀባው ሆስፒታል ሄዳለሁ በሚሄድ ሰዓት ሁሌ በቃ መጥፎ አዋጅ ነው እነሱ ምናገሩት ግን የእስራኤል አምላክ በሱ የተናገረ ጌታ ታማኝ እንደሆነ ስለማምን ምንም አልሰጋም አልፈራም ከዛ ምጥ ያዘኝና ምጥ ሲይዘኝ ሆስፒታል ከምሽቱ 6 ሰዓት ላይ ምጥ ይዞኝ ሲሄድ ይሄ ልጅ በነገራችን ላይ ከ11 ዓመት በኋላ ነው ከዛ ሆስፒታል ሲሄድ ዶክተሩ አየኝና እዚ ሆስፒታል ነው እንደ ክትትል ያደረክሹ አለኝ አዎ አልኩ ወይ እንዲ ተንጋልሎ ነው እየመጣ ያለው ልጅሽ በማጸንሽ ላይ ተንጋልሎ ነው አልኩ ምጥ ይዞኝ ሆስፒታል ሲሄድ አኖንቲንግ ኦል ተቀብቼ ነው ሆስፒታል የሄድኩት ከኔ ቀድሜ እስራኤል አምላክ አንተ ሆስፒታል ላይ መጥፎ ዜና እነሱ እንዳይናገሩ አንተ ቀድሜ ውጣ ብዬ እንብርቴን ምጥ ይዞኝ ሆስፒታል ሲገባ አኖንቲንግ ኦሉን ተቀብቼ ሄድኩ ከሄድኩ በኋላ ማጸነን አየኝና ማጸንሽ ከፍቷል ግን ልጅሽ ተንጋሎ እየመጣ ነው በጣም አስፈሪ ነው አለ እኔ ምንም አልፈራሁም በቃ ከዛ ልጁ በሰላም ተወለደ አንቺ የምታመልኩ ጌታ ልጁ ኦርቶዶክስ ነው ለጌታ ክብር ደስ ያለ ሰው ልታጭብጨባ አባ እንዲ ያለች ነው 11 አመት ሙሉ ልጅ አልወለድም ነበር ከባለቤቴ ጋር ተጋብተን አልወለድን ነበር ገስታውስ መጣው ገስታውስ መጣ አንተ እጅን ጭነ ጸለክለት ከዚህ በኋላ ወንድ ልጅ ወልደሽ ትመጫለሽ ወደዚህ አለኝ ሄርኩኝ ጸነስኩኝ ብዙ ፈተና ነበር እንዳለ ወንድ ልጅ ወልጄ ይዤ መጥቻለሁ ያለች ነው ለጌታ ክብር ደስ ያለ ሰው ኮይኔ ምለ መጀመሪያ ስመጣ አሞኛ ነው የምትዩ ማይጸኔ ኢንፌክሽን ያመኝ ነበር ያ ተጸለየልሽ ከዛ ተፈወሽ ከዛ ተፈወሽ ከዛ አረገሽ አዎ ደሞ አርግዘሽ መጣሽ አርግጂ በጣናት ወልጄ ተባልሽ አዎ ወንድ ልጅ ነው የምትወልጂው ሂጂ በሰላም ወለጂ አልከኝ 2014 ከዛ በሰላም ወለድሽ ከዛ በሰላም ወለድኩ አንቺ የምታመልኪው እግዚአብሔር እንዴት ነው አንቺ የሚወድሽ ጌታ በጣም ይወድሻል አለ ዶክተሩ እኔን ስለሚያመኝ ውርጄ በጣም ያስቸገረኝ ነበር ከዛ በቃ ሄርኩ ማጸነኔም ተፈወስኩ አዎ ይሄ ሲቀርብኝ ድጋሚ ጋባ ምትወልጂ ወንድ ልጅ ነው ደስ የሚለው ወንድ ልጅ ተወልጃልሽ ሂጂ በሰላም ወለጂ አልከኝ እስቲ ለጌታ ለክብራም ዱሳንደ ምንጭ ነው መጣሁት የመጣሁትም ለምስክርነት ነው እግዚአብሔር ያደረገልኝን የግድ መመስከር ስላለብኝ ለምስክርነት መጣሁት እና ብዙን ጊዜ አመኝ ነበር የሚያመኝም በብልቴ አከባቢ ግራ በኩል ባለው ፍሬው ላይ ያም በጣም ሩቅ ነው 2002 ላይ ነው ጀመረኝ 2002 ላይ እብጠት ተፈጥሮብኝ አርባ ምንጭ ሆስፒታል ያው ሲመላለስ ኦፕራሲዮን አድርጎ ከዛ አወጡልኝ ከዛም የተሻለ እየመሰለኝ እንደገና እየቆየ በጣም ረጅም ጊዜ ነው ወሰደብኝ ማስታገሻ ክኒን እየወሰድኩ ዝም ብዬ ሲቆይ
دعانا بتأم سباس سبسي بين شينتين هولو سكالك كلين توبو شينت توبو هولو زكتو سكالك كلين ولتتشي أسره ولتت لاين دعانا داعم أوبراسيون هون يالو بزاو بليتي أكبابي تستيكل أكبابي قلتي أكبابي ماله نا دعانا أوبراسيون هون يه أوبراسيون هونو يوتاون أو تتنا الحكيمو تجيبلو إنجي هيمو أرهوني مال ألتهوني هيمو أهوني مالاس تاعكيس بلوين بتام بزو شجر بزو مكران رايهود إخبار سمة تبارك يهون أهون بالفو إزي نبيو قامتاو تر هاسدست كونفرانس نبر إزي بوديتي ماوچاوكا إزو نبر كوني نم إزي تساتي فالو تر هاسدست تواتي پروگرام لاي أو فوس پروگرام نبر ينم تمزقبه ياو ترايجي زغبو بتام ميگرمو نگر 40 منچ هسپتال تمرمرو بشتاون لماگنيت الچالوم گين اور پراسون بيچا يادرگو نبر اكالاتين بيچا نو قرطو انتين ميادرگو انجي بشتاو ايه نو بلو يتگلت نگر ادل مندوم كزاو الفو اواسا درس اندو كانسر ليهوني چيلال بمل اواسا درس سيتسكان هدت مرمرال تبيي اواسا ولد امانويل دبالي ادباباي علاتيان يوستيداوي سبيشاليست هوسبيتال اجي ازاو سيتي سكان هولو براكو تنيچه تنسيچوال نا بتنساوت وتيت لاي سيل كانسر انفورميشن يميسيت صوف النبرم علاگنيو ساو يوم يمزگبو كزام اندگانا بسونوگرافيم اندز وستن ايتوينال برگت بزان گيزا يالين بقاين گوننه لاي كولاليته لاي مالت فساش نگر آل ميل حساب نو This is scandal. I alone, cancer good day. Information is set on a grand number. Ahunim Kazam at Che and in Hulu in Tinbilia Kalkubahala. Himemo Ahunim Betami Yabase Binmet. Himemo Minim Alastagasin, Operason Bitterg, Master Geshabu, Master Geshamalit Ragmo, Madena Saihon, Himem Sisemas is a man who was said Madani Marit. In it was the Minifatas are set selling Valepo, Demindal Kute. ባለፈው ጥር ወር ጥር 26 ነው እዚህ ቦዲቲ ማውጫውካ ኮንፈረንስ ነበር ያው እኔ ነብዩ ጋር መጣው እዛው መጥቼ ያው ተመስግበው ወሮፋይጀ ና በተራየ ገባው በጣም የሚገርምና የሚደንቅ ነገር ፕሮስቴት ካንሰር በርሶላ አያሎ በጌታ በኢየሱስ ስም ይሄን ነገር እንዲፈወስ እንትን በብሎክ አል ሰጠኝ قال يعني ستوني بيلتو سيستوني بقطتا انم ايش بيه تقبيه كزي هركوين كزو اوارياو قال ستوني كهركوين بحالا تفوشالو مولو بمولو نصهوينالو لغيتا كبر دس يالا سو لتا قبصبا نا كزي بحالا منم ميس كنين سالوت يميادربت غزا يال نبرني ليليت كنين كالوات اي بتنسى ساعات كنين كالوات اسكزاري درس ياو انغدي ሁለት ወር ሊሆነኝ ነው ከኮንፈረንስ ወዲህ ጥር የካቲት አሁን መጋቢት ነው ያ ሁለት ወር አከባቢ ነው እና ምንም ነገር ያው ነፃ ነኝ ደህና ነኝ ስለዚህ ሆስፒታል እንደገና ተመረመርኩኝ እጄ ስለ ካንሰር በሱ ነው ተናግሬ እንደውም ተናግሬ ነው ተመረመርኩት ተመርምሬ ውጤቱንም ይዤ መጥቻለሁ በጣም የሚገርም ነገር ለጌታ ክብር ደስ ያለው ሰው ለታጭብጨባ ነፃነ ተብዬ ነው ሆስፒታሉ እንኒ ምንም ካንሰር የሚባል ነገር አለም ከዚህ በኋላም አታስ ብለው ነው ሰጠኝ ሐዋርያም ፈውሰኛል እኔ ተፈውሼ ነው ወደዚህ የመጣው ምናልባት ለማረጋጋት ብዬ እንጂ ካንሰር አለብኝ ብዬ አይደለም ወደ ላብራቶሪ ጋር የመጣሁት ብዬ እንኒ የለም ብዬ ነው ብለው ነው እንኒ የሰጡኝ ስለዚህ ጌታ ይባረክ አባሲ ፎስ ደሲላ ሙዚጋስቲ ለሰው የማቻለ እግዚአብሔር ይቻላ ማሚ ታቀለሽ ብዙ ጊዜ ካልቀ በኋላ አክሞች ከዚህ በኋላ ተሞታ ለይላሉ እኛ አባት ለስንት አመት ነው ታመው ማለት ነው ለ10 2000 ስንት ነው በስታ ከመሸ ጀምሮ ነው 2012 2012 አው ኦፕራሶን ይሆነው ማለት ነው አባጉሜ አራት ላይ ነው ከዛ ግዜ ጀምሮ መዲያነ ሳሮዝ አልተኛም በስተም አይታወቅም ይሄዳሎ ይሰጠኛል አልተረዳም ግን ተፈውሽ ያላቀም መጣ በስተው ነገርከኝ ጸለይክልኝ አሁን
كيتينيا بيستا بروستات كانسر تفوش يلا شنت توبو ميزغا ما ها يسو كانسر مالته نصليلاتو يمتاقو يماتاقو يتينيا بيستا كزاري ماتا جمرو كنانت ينسا امين كاخموچ تدبقه كنسو مسريا يتدبقه كن هله يمياماتو يتينيا بيستا በኢየሱስም ከዛሬ ማታ ጀምሮ አታገኘው አሜን እናቱ ይመለስ አሜን ተስተው ይወገደ አሜን ታርጋቱ ተቀየረ አሜን ሙሉ ሰላም የጸና ይሁን አሜን ጤና ሙሉ ይሁን አሜን አርባ ምንጭ በየቦታው ለሚሰቃዩና መዳኒት በርግጥ ባገረዘ ውስጥ ባገረዘ ደረጃ ይህ መዳኒት በትክክል ፈዋሽ መዳኒት እንደሌለ መሆኑ በግልጽ ይታወቃል እንግዲህ መዳኒት አለ የሚባለው ምናልባት ማስታገሻ ይሁን መዳኛ ይሁን ጥቁር አንበሳ ብቻ ነው የተጠቀመው ወደዛ የሚላከውና ከዛ የሚወሰደው መዳኒት ለካንሰር ምንም ፋይዳ አይሰጠው ነገር አለ ለምን እንደሆነ ይሄ ነገር በዶክተሮችንም ይዛላሉትም ለምን መዳኒቱ ትክክለኛ አይመጣም በሚለው ላይ የሰጡት መልስም ያዳመጥኩ ነበር ይሄ ታዳጊ ሀገር ይሄን መዳኒት ከፍሎ ማን ነው ከፍሎ መግዛት ስለማይችሉ ከአቅማቸው በላይ ስለሆነ ውድ ዋጋ ስለሆነ በውጭ ሀገር ወደዚህ የሚመጣው በጣም ዝቅተኛ ነው ከፍተኛ ቢናመጣ ደግሞ ኤክስፓየር ዴቱ ደግሞ በጣም አጭር ስለሆነ ወዳውኑ ይበላሽብናልና ስለዚህ በሚል ብዙ ሰው ነው ያለቀው ካንሰር ማዳኛ የለውም በእውነት ነው እኔ ተፈውሻለሁ ጌታ ሲመጣ